ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የፊዚክስ የትምህርት ቪዲዮ ይዤላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች የሚሆን የፊዚክስ ትምህርት ነው። በዛሬው ትምህርታችን የምናያቸው ነገር በቻፕተር 2 ፓርት 3 ስለ ሰርኩላር ሞሽን 2.2.4 ዩኒፎርም ሰርኩላር ሞሽን ዩኒፎርም ሰርኩላር ሞሽን ብለን የምንጠራው it is a motion of an object in a circular path with a constant speed ዩኒፎርም ሰርኩላር ሞሽን ብለን እንጠራዋለን። ምክንያቱም ዩኒፎርም ሞሽን ስንል ሁልጊዜም ኮንስታንት ስፒድ ነው። ስለዚህ የሚለየው ይሄ ፓዙ ብቻ ነው። ፓዙ ሰርኩላር ፓዝ መሆኑ ሰርክል የሆነ ፓዝ በመኖር ምክንያት ነው። ስለዚህ ኦብጀክት ሙቪንግ ኢን ኤ ሰርኩላር ፓዝ with a constant speed can have acceleration because speed is the magnitude of velocity ነው። ኮንስታንት ስፒድ ቢኖራችሁም አክሰለሬሽን ግን ዜሮ አይደለም due to ቼንጅን ዳይሬክሽን በዳይሬክሽን ቼንጅ ምክንያት አክሰለሬሽን ዜሮ ሊሆን አይችልም ማለት ነው። ስለዚህ ዩኒፎርም ሰርኩላር ሞሽን ብለን የምንጠራው ሞሽን ኦፍ አን ኦብጀክት ኢን ኤ ሰርኩላር ፓዝ ዊዝ ኤ ኮንስታንት ስፒድ ሁልጊዜም ሞሽን ኦፍ አን ኦብጀክቱ በሰርኩላር ፓዝ ነው፣ ግን ስፒዱ ኮንስታንት መሆን አለበት። ቼንጅን ቬሎሲቲ ግን ዲፈረንት ፍሮም ዜሮ ነው ማለት ነው። ዲቱ ዲፈረንስ ኦፍ ዋት ዳይሬክሽን ማለት ነው። ዳይሬክሽኑ ስለሚለይ ኮንስታንት ስፒድ ወይ ማግኒቲዩዱ ኮንስታንት ቢሆንም ነገር ግን ቬሎሲቲው ግን ቼንጅ አለው ማለት ነው። ስለዚህ there are two ways in which the acceleration can occur due to እዚህ ላይ እንደምናስታውሰው acceleration which is equal to change in velocity over change in t ነው። there are two ways in which the acceleration can occur due to ይለናል። ማለት acceleration መኖሩን የምናረጋግጥበት ሁለት ዌይሶች አሉ። the first one change in magnitude of the velocity that means ኮንስታንት ነው። ያማት ኮንስታንት የሚባለው ሁልጊዜ ማግኒቲዩድ ኦፍ ቬሎሲቲ ስፒድ ነው። ስፒዱ ኮንስታንት ነው፣ ግን ቬሎሲቲው ቼንጅ አለው ማለት ነው። ማግኒቲዩዱ ኮንስታንት ቢሆንም ዜር ኢዝ ቼንጅ ማለት ነው። ሌላኛው ቼንጅ ኢን ዳይሬክሽን ኦፍ ዘ ቬሎሲቲ። አሁን ቬሎሲቲው ዳይሬክሽን ይቀይራል። ያ ማለት ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ታይም ስናደርግ የምናገኘው አክሰለሬሽን ዲፈረንት ፍሮም ዜሮ ነው። ስለዚህ ይህን አይነት ሞሽን ሰርኩላር ሞሽን ብለን እንጠራዋለን ማለት ነው። እዚህ ላይ ወደ መጀመሪያው ብንመጣ ይህንን ፓዝ እንውሰድ። ይህ ፓዝ ሰርኩላር ሞሽን ነው። እዚህ ላይ ሰርኩላር ሞሽን በሚሆንበት ሰዓት ኦብጀክቱ ሙቭ የሚያደርገው በዛ አይነት መልክ ሙቭ ሲያደርግ ዜር ኢዝ ቬሎሲቲ ዝም towards to the circle ወይም the center towards to the center ፔታል አክሰለሬሽን አለው ማለት ነው። ስለዚህ change in velocity ያው ግዴታ ዳይሬክሽኑ እንደፈለገ መቀየር ይችላል ማለት ነው። በዚህ ምክንያት ማግኒቲዩዱ ዲፈረንት ፍሮም ዜሮ but it is constant ነው። change velocity ይኖረናል ማለት ነው። በዚህ መልክ change in velocity ቪ ኢኒሻል እና ቪ ፋይናል አለ ዜር ኢዝ ቼንጅ ማለት ነው። ዲፈረንሱ ይኖርናል ማለት ነው። ፐር ታይም ስናስበው አክሰለሬሽን ነው ማለት ነው። ስለዚህ ሰርኩላር ፎር ኦብጀክትስ ሙቪንግ ኢን ኤ ሰርኩላር ፓዝ ዊዝ ኤ ኮንስታንት ስፒድ አክሰለሬሽን ራይዝ ቢኮዝ ዘ ቼንጅ ኢን ዳይሬክሽን ኦፍ ዘ ቬሎሲቲ። ያ ማለት አንድ ኦብጀክት በኮንስታንት ስፒድ ሙቭ ቢያደርግም ቬሎሲቲ ግን ሊጨምር ወይንም ሊቀንስ ይችላል። ምክንያቱም ቬሎሲቲው ቼንጅ ኢን ዳይሬክሽን ስለሚኖረው ማለት ነው። Hence, in the case of uniform circular motion, velocity is always tangent to the circular path. ሁልጊዜም በሰርኩላር ሞሽን ጊዜ ቬሎሲቲ ከሰርኩላር ፓዙ ታንጀንት ነው የሚሆነው፣ ታኮ ነው የሚሆነው ማለት ነው። ስለዚህ ኤንድ ፐርፐንዲኩላር ቱ ዘ ራዲየስ ኦፍ ዘ ሰርኩላር ፓዝ ከሰርኩላር ፓዙ ወይም ከራዲየሱ ጋር ምን ይሆናል ማለት ነው? ፐርፐንዲኩላር ነው ማለት ነው ቬሎሲቲ። acceleration is always perpendicular to the circular path and point towards to the center of the circle. ይህን አክሰለሬሽኑ towards to the center ነው። such kinds of acceleration is known as centripetal acceleration ብለን እንጠራዋለን ማለት ነው። ስለዚህ በዚህ አይነት መልክ ሰርኩላር ሞሽን በኢንትሮዳክሽን መልክ እናያለን ማለት ነው። እዚህ ላይ ይህንን ነገር ለመረዳት ብዙ ጊዜ ሞጁላቸው ያስቀመጠው እንትን አለ ማለት ነው። so the particle follow a circular path of radius r part of which is shown by ዳሽ ካርቭ ማለት ራዲየስ አለን ዜር ኢዝ ራዲየስ ወይንም እዚያ የተቀመጡት አር ኢኒሻል እና አር ፋይናል አላችሁ። በዚህኛው ትልቁን ትራያንግል እንውሰድ ኤንድ ዜር ኢዝ ቼንጅ አር ማለት ነው። ሰፋ አድርገን እንያት። እነዚህ ሁለቱ ትራያንግሎችን ተረዱ። አሁን ይሄ ሴንተር ኦፍ ዘ ሰርክል አለን።
ከሴንተር ኦፍ ሰርክል ላይ እዚህ ላይ በሰርኩላር ሞሽን ጊዜ የምናየው ዘሆል የሆነ ፓዙ ሰርኩላር ፓዝ ነው ብለናል። ዜር ኢዝ ራዲየስ አር አለን። ቬሎሲቲ ታንጀንት ቱ ዘ ሰርክል ነው። ኤንድ አክሰለሬሽን ቱዋርድ ቱ ዘ ሴንተር ነው። ዲስ ፐርፐንዲኩላር ቱ ሰርኩላር ፓዝ ነው። ከሰርኩላር ፓዙ ፐርፐንዲኩላር ነው የሚሆነው አክሰለሬሽን። ነገር ግን ቬሎሲቲ ደግሞ ታንጀንት ቱ ዘ ሰርክል ፓዝማ ወይም ዘ ሰርኩላር ፓዙ ታንጀንት ይሆናል ማለት ነው። በዚህ አይነት መልክ ሁለት ትራያንግሎች እናያለን። we have change in velocity and change in displacement in terms of r አለ ማለት ነው። ይሄኛው ይቺ የምታዩት ታንጀንሻል ዲስፕሌስመንት ናት። እንደዚህ በከርቭ ደረጃ የምታዩት ማለት ነው። አርኩ ታንጀንሻል ዲስፕሌስመንት ነው። ነገር ግን ራዲየስ ኢኒሻል እና ራዲየስ ፋይናል እንዲሁም ደግሞ ቼንጅን ቴታ ፋይናሊ የሁለቱ ቼንጅን አር ብለን እንጠራዋለን እዛ ወይም ራዲየስ ቼንጅን ራዲየስ ብለን እንጠራዋለን ማለት ነው። ሁለተኛው ትራያንግል ደግሞ ቪ ኢኒሻል እና ቪ ፋይናል አለ። ፋይናሊ ቼንጁ ደግሞ ቼንጅን ቪ አለ ማለት ነው። ሁለቱ ትራያንግል ዘሴም ቴታ አላቸው ማለት ይሄኛው ቴታ እና እዚህ ላይ የምታዩት ቴታ ሁለቱ ቴታዎች ኢኳል ናቸው እና ሳይድ አንግል ሳይድ ቴረም መሰረት ወይም ትሪጎኖሜትሪ ላይ ማለት ነው። በዛ መሰረት ሁለቱ ትራያንግሎች አንድ አይነት ናቸው። የሚለያዩት በሳይዝ ብቻ ነው ማለት ነው። ስለዚህ ሬሾ ፎርም ማድረግ እንችላለን ማለት ነው። ስለዚህ ኢንቦዝ ፊገር ቢ ኤንድ ሲ ያሳየኋችሁ ማለት ነው። በራዲየስ መልክ ያያችሁት እና በቬሎሲቲ መልክ ያያችሁት ማለት ነው። ካን አይዴንቲፋይ ትራያንግል ዛት ሄልፕ አስ አናላይዝ ዘ ሞሽን ዘ አንግል ቼንጅን ቴታ ኢን ፊገር ቢ ኤንድ ሲ አር ዘ ሴም አንድ ናቸው ሁለቱ አንግሎች። ቴታ በመጀመሪያ ያያችሁት ቴታ በራዲየስ መልክ ያያችሁት እና በቬሎሲቲ ላይ ያያችሁት ቴታ ሁለቱም አንድ ናቸው። because the velocity vector v is always perpendicular to the position vector r ነው። ቬሎሲቲ ከራዲየሱ ጋር ፐርፐንዲኩላር ነው but tangent to the circular path ማለት ነው። therefore the two triangles are similar ሁለቱ ትራያንግሎች አንድ ናቸው ማለት ነው። በዚህ መሰረት by side angle side እዚህ ላይ የምትረዱት by side angle side similarity two triangles are similar if the angle between any two sides is the same for both triangles and if the ratio of the length of this side is the same. The relationship between the length of the side for the two triangles is change in velocity over v which is equal to change in displacement in terms of r over r ማለት ነው። ሁለቱ አሁን ቼንጅ ከቼንጅ ጋር ተመሳሳይ ሳይዶችን በተመሳሳይ ማስቀመጥ ነው የሚቻለው ማለት ነው። በዚህ መሰረት ቼንጅን ሪአሬንጅ ስታደርጉት ማለት ነው ይሄን ክሮስ አድርጋችሁ ሪአሬንጅ አድርጉት ዛት ሚንስ ቼንጅን ቬሎሲቲ ኦቨር ቼንጅን ዲስፕሌስመንት which is equal to v over r ማለት ነው። ይሄን ክሮስ አድርጋችሁ ሪአሬንጅ አድርጉት። ቼንጁን በቼንጅ በኩል አድርጉት። ኖርማሎቹን ደግሞ በእንደዚህ አይነት መልክ አስቀምጧቸው። ፋይናሊ ቼንጅን ቬሎሲቲ which is equal to ቼንጅን r times v over r ይመጣ ማለት ነው። ይሄን ካየን በኋላ እንደዛ አድርጋችሁ ካስቀምጣችሁ በኋላ the magnitude of the average acceleration by dividing both sides by time interval ይሄንን ዲቫይድ ባይ ለታይም ብታደርጉት በጽሁፍ ላሳያችሁ። እዚህ ላይ የመጣለ ምንድነው ቼንጅን v over ቼንጅን r which is equal to v over r ነው። ይሄን ክሮስ አድርጉት። ፋይናሊ የምታገኛላችሁ ቼንጅን v times r which is equal to v times ቼንጅን r ነው ያለን። ይሄን ዲቫይድ ባይ ዋት ይሄን ዲቫይድ ባይ ለr ይሄንንም ዲቫይድ ባይ ለr አድርጉት። ምን ይቀራችኋል? ቼንጅን v እዚህ ላይ እንደምታዩት ቼንጅን v which is equal to ቼንጅን r times v over r ይመጣ ማለት ነው። ይሄን ካገኛችሁ በኋላ ቦት ሳይድ ይሄንም ለታይም አካፍሉት ይሄንም ለታይም አካፍሉት ማለት ነው። ስለዚህ ቼንጅን v which is equal to ቼንጅን r times v divided by what r ነበር ያለው። ይሄን ለታይም አካፈላችሁት ይሄንም ለምን ታካፍሉታላችሁ? ለታይም ታካፍሉታላችሁ ማለት ነው። ይሄ ማለት ቼንጅን v over ቼንጅን t means it is acceleration እንደማለት ነው which is equal to ቼንጅን r over ቼንጅን t
ማለት ቼንጅን አይደል ለቼንጅን ብቻ ብታካፍሉት ቪ ታገኛላችሁ ታይምስ ዚስ ዋን ቪ ይሄኛው በዚህኛይቱ ቪ ስታበዙ ዲቫይድ ባይ ዋት አር ማለት ነው። ለአር ታካፍሉታላችሁ። ሶ አክሰለሬሽን which is equal to v square over r ይመጣ ማለት ነው። ይሄ አክሰለሬሽን ሴንትሪፔታል አክሰለሬሽን toward to the center ነው ማለት ነው። ወደ ሴንተር ያለው አክሰለሬሽን ነው ማለት ነው። ሁልጊዜም የአክሰለሬሽን ዳይሬክሽን ወደ ሴንተር ነው። it is perpendicular to ፓዝ ነው። ከፓዙ ጋር ፐርፐንዲኩላር ነው ማለት ነው። ቬሎሲቲ ደግሞ ታንጀንት ቱ ፓዝ ነው ማለት ከፓዙ ወይም ከሰርኩላር ፓዙ ላይ ታንጀንት ነው። ነገር ግን ፐርፐንዲኩላር የሚሆነው ከራዲየሱ ጋር ነው ማለት ነው። ዘሴም አንግል ነው ያላቸው። ቬሎሲቲ እና ራዲየስ የሚኖረው አንግል በሁለት ራዲየሱ መካከል የሚኖረው አንግል እና በቬሎሲቲዎቹ መካከል የሚኖረው አንግል ተመሳሳይ ነው ማለት ነው። በዚህ መሰረት ሴንትሪፔታል አክሰለሬሽን በዚህ መልክ ድራይቭ ተደርጓል ማለት ነው። ቀለል ባለ መልክ ይሄን እናያለን ማለት ነው። ቀጣይ ለምን እናያለን? ችግር የለውም። ስለዚህ ፔሪድ እናያለን። እዚህ ላይ ፔሪድ ብለን የምንጠራው is time required for one complete revolution ፔሪድ ብለን የምንጠራው is time required to complete one revolution ማለት ነው for a particle moving in a circle of radius r with a constant speed ነው የሚለው። ይሄን መሸምደድ አይጠበቅባችሁም። ኖርማል ሊነር ሞሽን ላይ የምታስታውሱት ነገር አለ። ምንድነው ያለው? ቬሎሲቲ which is equal to distance over time ይላቸዋል። ይሄን እንደዚህ ብታደርጉ v times t which is equal to s ይሆናል። ይሄን ዲቫይድ ባይ ዋት v ይሄን ዲቫይድ ባይ v ስታደርጉ ምን ይቀራቸው ማለት ታይም ማለት ነው። ስለዚህ ፔሪድ ብለን የምንጠራው ኢትስ ታይም ነው። እኛ ደግሞ ሞሽናችን ኢትስ ሰርኩላር ሞሽን ነው። ሶ ቶታል ዋን ኮምፕሊት ሪቮሉሽን ፎርም ለማድረግ ሰርከምፍራንስ ኦፍ ዘ ሰርክል ይሆናል ማለት ነው። ስለዚህ ያ ማለት ሰርከምፍራንስ ኦፍ ዘ ሰርክል ኢዝ ኤስ which is equal to 2 ፓይ አር ነው ያለ ማለት ነው። ስለዚህ ታይም which is equal to ምንድን ነበር ፎርሙላችን? ታይም which is equal to ኤስ ኦቨር ቪ ነው ማለት ነው። በዚህ መሰረት ታይም which is equal to የኛ ኤሳችን ደግሞ ቶታል ሰርከምፍራንስ ኦፍ ዘ ሰርክል ማለት 2 ፓይ አር ነው። 2 ፓይ አር ቶታሊ አንድ ኮምፕሌት ሰርክል ዙሪያው ማለት ነው ሙሉ በሙሉ ይሄን ስትወስዱ 2 ፓይ አር ነው። እሱን ዲቫይድ ባይ ቪ ነው የምንለው ማለት ነው። ለቪ እናካፍላለን ማለት ነው። ስለዚህ ይሄ ፔሪድ ብለን እንጠራዋለን ማለት ነው። ስለዚህ የምታዩት ራሱ ነው ፔሪድ which is equal to pi r over v ነው ማለት ነው። ስለዚህ where 2 pi r is circumference of the circle ነው የሚለን። ስለዚህ the period of a particle in uniform circular motion is a measure of the number of seconds for one revolution of the particle around the circle ማለት ነው። ስለዚህ ፔሪድ ብለን የምንጠራው በአንድ ወይም ታይም ሪኳየርድ ቱ ከቨር ዋን ሪቮሉሽን ኦፍ ዘ ሰርክል የአንድ ሰርክል አንዱን ሪቮሉሽን ከቨር ለማድረግ የሚያስፈልገን ታይም ምን ተብሎ ይጠራል ማለት ነው? ፔሪድ ብለን እንጠራዋለን ማለት ነው። ሶ the inverse of the period is the rotational rate and it is measured the revolution per second ብለን እንጠራዋለን ማለት ነው። because one full of revolution of the particle around the circle corresponding to an angle of 2 pi radian ብለን እንጠራለን። ስለዚህ አንድ ሪቮሉሽን ከቨር ለማድረግ የሚወስደው አንግል 2 ፓይ ራዳን ነው። ያ ማለት ዋን ሰርክል ከቨር 360 ዲግሪ ያ ማለት 1 ፓይ ከቨር 180 ዲግሪ ነው። በሁለት ታብዙ 360 ዲግሪ ነው። ስለዚህ the product of 2 pi and the rotational rate give the angular speed ነው የሚለን። እዚች ላይ ደግሞ አንድ ነገር ላሳያችሁ። ይሄኛው አንጉላር ዲስፕሌስመንት ብለን እንጠራዋለን። ቴታ ማለት ቴታ which is equal to ሁልጊዜ ማየት ያለብን ቴታ which is equal to አንጉላር ቬሎሲቲ ታይምስ ኦፍ ቲ ነው። እዚህ ላይ ስፒድ which is equal to ዲስታንስ ኦቨር ታይም እንደምትሉት ሁሉ ዲስታንስን ለማግኘት ታንጀንሻል ዲስታንስ ይባላል። ይሄኛው which is equal to what v times of t ነው። the same is true angular displacement theta which is equal to angular velocity omega times ቲ ማለት ነው። ስታ ኦቨር ቲ ብለን የምንጠራው ኦሜጋ ነው። ስለዚህ የኛ ቴታችን ደግሞ ፎር ዋን ሪቮሉሽን 2 ፓይ ነው ወይም 360 ዲግሪ ነው። ዲቫይድ ባይ ዋት ፔሪድ ስታደርጉ የምታገኙት ኦሜጋ ይሆናል ማለት ነው። በዛ አይነት መልክ እቺን መረዳት ይሄኛው። ሌላው እዚህ ላይ የምናየው if the radius are increase the arc length also increase ይለናል። ምክንያቱም tangential displacement or arc length which is equal to angular displacement times radius ነው የሚለን። ይህን አይነት ሪሌሽን ነው ያለን። ሰርክላችን ብንወስድ
ስላይ የሆነ ሰርክል አለ there is center radius r and also r አለ there is theta እቺኛቱ arc length s ተብላ ትጠራለች ሶ ይሄ r ነው arc length s which is equal to r times of theta ነው ስለዚህ arc length radius በጨመረ ቁጥር arc length እንዲጨምር ያደርገዋል ማለት ነው ስለዚህ if we divide both side by t ይሄን divide by t ብታደርጉት ይሄንም divide by t ብታደርጉ ማለት ነው ምን ያመጣ ማለት ነው s over t which is equal to theta over t it is angular speed omega times of r ይሄ ደግሞ v ይሆናል ማለት ነው v which is equal to angular speed times of r ብለን እንጠራለን ማለት ነው ስለዚህ angular speed which is equal to omega times of r so omega which is equal to v over r ይሆናል ማለት ነው ይሄን ሪሌት ስታደርጉ ምክንያቱም v which is equal to r times of omega ካል so omega ለማግኘት divide by r so omega which is equal to v over r የሚል ፎርሙላ ሁለቱን ሪሌት በማድረግ ብቻ from this shows the radial acceleration or centripetal acceleration ar which is equal to omega square over what r መሆኑን አሳይዱ gravitational force ነው ማለት ነው ስለዚህ gravitational force ብለን የምንጠራው it is weakest force ነው በጣም ደካማ ብለን የምንጠራው ፎርስ ነው ማለት ነው ኒውተን was the first scientist to precisely define the gravitational force and to show that it could explain both falling body and astronomical motion ከሁለቱ ጋር አገናኝቶ የነገረ ማለት ነው but Newton was not the first person to suspect that the same force caused both our weight and the motion of planet ኒውተን አይደለም የመጀመሪያው ሰው የሆነው ማለት ነው ስለ gravitational force የነገረ ስለዚህ gravitational force is always attractive force ነው ስለ gravitational force የምታዩት ሁልጊዜም attractive force ነው የሆነ ሁለት ኦብጀክቶች አሉ m1 ያለው and the second object m2 ያለው and distance separation between them distance ይኖራቸዋል ስለዚህ ሁልጊዜም gravitational force is proportional to the product of m1 and m2 m1 እና m2 ፕሮዳክታቸው ጋር ፕሮፖርሽናል and inversely proportional to the distance separation between them በመካከላቸው ባለው distance separation ግን ምን ማለት ነው ኢንቨርስ ነው ማለት ነው በዚህ መሰረት it is depends only the mass involved and the distance between them ነው ሁለት ፋክተሮች አሉት mass of objects and distance separation between them Newton's universal law of gravitational states that every particle in the universe attract every other particle ይሄ ሎ ስቴት የሚያደርግልን ኒውተንስ law of universal law ብለን የምንጠራው ማለት ነው ስቴት የሚያደርግልን ምንድነው every particle in the universe attract every other particle ማንኛውም ፓርቲክል በዩኒቨርስ ላይ ያለውን ሌላኛውን ፓርቲክል ምን ያደርጋል ማለት ነው አትራክት ያደርጋል ማለት ነው ወደ ራሱ ጆይን ለማድረግ የሆነ ላይን ጆይን ለማድረግ ማለት ነው አትራክት ያደርጋል ማለት ስለዚህ ያ አትራክሽን ላይን ነው ካስታውሳችሁ ኬሚስትሪ ላይ ኬሚካል ቦንድ ብለን የምንጠራው it is attraction force between two objects እንደሚባሉ ይሄም ላይን ኦፍ አትራክሽን ነው ማለት ነው ስለዚህ በሁለት ኦብጀክቶች መካከል ያለ አትራክሽን ፎርስ gravitational force ብለን እንጠራዋለን ማለት ነው the force is directly proportional to the product of their mass and inversely proportional to the square of the distance between them ይላቸዋል ማለት ነው ይሄ ፎርስ ብለን የምንጠራው ምንድነው ማለት ነው gravitational force Fg is directly proportional to m1 m2 and inversely proportional to the square of what distance separation between them በዚህ አይነት መልኩ ነው so proportional constant g ብለን እንጠራዋለን ማለት ነው ስለዚህ f which is equal to g m1 m2 over r square ነው ማለት ነው okay gravitational attraction is along a line joining the center of the mass of the two body ነው የሚለን so the magnitude of the force is the same on each constant with Newton's law ማለት በኒውተን ሎ መሰረት ማለት ነው እዛ ላይ የምትወስዱ gravitational attraction is along a line joining the center of the mass of the two body ነው የሚለን በሁለት ቦዲዎች መካከል ያለ አትራክሽን ፎርስ ላይን ፎርም እንደ ላይን ነው ይሄ አትራክሽን ላይን ብለን ነው የምንጠራው ይሄን ላይ ስለዚህ the magnitude of the force is the same on each constituent with Newton's third law ነው የሚለን አክሽን ኤንድ ሪአክሽን ፎርስ ነው አንደኛው ወደ ራሱ አትራክት የማድረግ ያኛውም ወደ ራሱ አትራክት ነው ስለዚህ ኒውተን ሰርድ ሎውን አፕላይ ያደርጋል ማለት ነው አክሽን ኤንድ ሪአክሽን ፎርስ ነው ማለት ነው ኦኬ ይሄ ፎርስ ብለን የምንጠራው
ግራቪቴሽናል ፎርስ which is equal to gm ያ ማለት ማስ ኦፍ አን ኦብጀክት ሌላ አንድ ኤም አለ ሌላኛው ኦብጀክት ደግሞ ሁለተኛው ካፒታል ኤም አለ ዲቫይድ ባይ ዋት ስኩዌር ኦፍ ዋት ዲስታንስ separation between them r ስኩዌር ማለት ነው። here r is the distance between the center of the mass of ቦዲ ነው የሚለን በእነሱ መካከል ያለ ዲስታንስ ነው ከሴንተራቸው ያኛውም በሁለቱም ሴንተር መካከል ግን በሁለቱም ሰፓሬሽን መካከል ያለ ጠቅላላ ዲስታንስ ነው ማለት ነው። እንዴት አድርገን ነው የምናየው? እዚህ ላይ m1 አለ and the second m1 so the center this one and also the center በመካከላቸው ያለ ይሄ ዲስታንስ ነው r ብለን የምንጠራው ማለት ነው። ኦኬ in fact እዚህ ላይ የምትረዱ ግራቪቴሽናል ኮንስታንቱ g which is equal to 6.674 times to the power minus 11 ኒውተን ሜትር ስኩዌር per kilogram square in SI ዩኒት በዚህ አይነት መልክ ይታያል ማለት ይሄ ለማን ብቻ ነው የሚሰጡ ብዙ ጊዜ ኮንስታንት ነው g ብለን የምንጠራው ማለት ነው። ስለ ግራቪቴሽናል ኮንስታንት ብለን እንጠራዋለን ማለት ነው። the small magnitude of the gravitational force is consistent with everyday experience. We are unaware that even large objects like mountain exert gravitational force on us ማለት ነው። እዚህ ላይ መረዳት ያለብን ማንኛውም ተራራ እንኳን በርቀት ትልልቅ ፎቆችም ሊሆኑ ይችላሉ እና በርቀት እኛ ጋር ግራቪቴሽናል ፎርስ ሪአክት ያደርጋሉ ማለት ነው። ግዴታ የዲስታንስ ሴፓሬሽን አለን የኛ ማስም ይብዛም ይነስም ግን ከሆነ ላርጅ ፓርቲክል ጋር ወይም ትልቅ ማስ ካለው ነገር ጋር ግራቪቴሽናል ፎርስ አለን ማለት ነው። ስለዚህ in fact our body weight is the force of attraction of the entire earth on us with a mass of what 6 times the power of 24 kilogram ለምሳሌ በምድር ላይ ስንኖር መሬት ትልቅ ግራቪቴሽናል ፎርስ አፕላይ ታደርግብናለች። ያ ፎርስ ደግሞ ኖርማሊ በማሱ ስታስቡት የመሬት ማስ 6 times the power of 24 kilogram ነው። በዚህን ያህል ማስ እኛ ላይ አፕላይ ታደርጋለች። የራሳችን ካልኩሌት ማድረግ ትችላላችሁ። የራሳችን ማስ ለምሳሌ ማለት ዲስታንሱ ባናውቀው ግን እኛ ክሎዝ አድርገናል ከመሬት ላይ እስካለን ድረስ ትልቅ ፎርስ ነው ያለ ማለት ነው የኛ ራሱ። ስለዚህ as we know the acceleration due to the gravity is about 9.8 meter per second square on the earth ነው። why this is so እንዴት እንደመጣ ማየት ይቻላል። እዚህ ላይ the weight of an object mg ቢኖር የሆነ ኦብጀክት ማሱ mg ቢኖረን mg which is equal to it is gravitational force ማለት ነው። mg which is equal to ለምሳሌ እናንተ 10 ኪሎ ግራም ቢኖራችሁ 10 ሲባዛ በግራቪቲ ያ ማለት weight of an object ነው ማለት ነው። ስለዚህ which is equal to gravity times m times ይሄኛው ካፒታል m divided by r square ነው። ይሄን ሪአሬንጅ አድርገን where m is the mass of an object ካፒታል m ብለን እንጠራው mass of earth ነው and radius r ብለን እንጠራው distance separation between two objects ነው from the center ማለት ነው። ከሴንተራቸው ጀምረን የምናየው ዲስታንስ ነው ይሄኛው። so the mass of an object cancel ማለት m በm ካንስል ይሆናል። ይሄኛው m በዚህኛይቱ በስሞል m ካንስል ይሆናል። ፋይናሊ የምናገኘው g which is equal to ግራቪቴሽናል ኮንስታንት ቅድም የነገርኳችሁ 6 ፖይንት ምናምን ያለ ነው ማለት ነው ታይምስ ካፒታል m ማስ ኦፍ እርዝ ማለት ነው ዲቫይድ ባይ r ስኩዌር ይሆናል። ይሄንን ስናካፍል መጨረሻ የምታገኙት 9.8 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። ስለዚህ በዚህን ያህል አክሰለሬሽን ነው ግራቪቴሽናል አክሰለሬሽን ብለን ወይም ጂ ብለን የምንጠራት 9.8 ሜትር ፐር ሰከንድ ስኩዌር በዚህ አይነት መልክ መስራት ትችላላችሁ ማለት ነው። ይሄኛው ግራቪቴሽናል ኮንስታንቱ ነው ቅድም ያየ ነው 6.674 times the power minus 11 ኒውተን ሜትር ስኩዌር ፐር ኪሎግራም ስኩዌር ማለት ነው። መልቲፕላይ ባይ ዋት እዚህ ላይ የምታዩት 5.98 times the power of 24 kilogram divided by 6.38 times the power of 6 meter the whole square ነው። ይሄኛው እዚህ ላይ ያለን ማስ በሬሾ ደረጃ ነው እዚህ ላይ የሰራው ማለት ነው። መተካት የሚቻል ይሄን ቁጥርና ማስ ኦፍ እርዝን ተክታችሁ ይሄኛው ራዲየሱን ከታች ራዲየስ ታደርጋላችሁ ፋይናል የምታገኙት ቁጥር 9.8 ሜትር ፐር ሰከንድ ስኩዌር ይሆናል ማለት ነው። this is expected value and it is independent of the body mass ነው የሚለን ማለት ከማስ እኛ ኤክስፔክት የምናደርገው ነው። ስለዚህ ኦብጀክቱ ማስ ላይ ዲፔንድ አይሆንም። ማንኛውንም ኦብጀክት በ9.8 ሜትር ፐር ሰከንድ ስኩዌር ነው አትራክት የሚያደርገው።
ማሱ ይጨምር የሚቀንስም ተመሳሳይ ነው ማለት ነው። አክሰለሬሽኑ አይቀየርም፣ ኮንስታንት አክሰለሬሽን ነው። ሶ ኒውተንስ ሎው ኦፍ ግራቪቴሽናል ቴክስ ጋሊሎ ኦብዘርቬሽን ዛት ኦል ማስ ፎል ዊዝ ዘ ሴም አክሰለሬሽን ስቴፕ ፋርዘር ማለት ማንኛውም ማስ በተመሳሳይ አክሰለሬሽን ምን ያደርጋል ማለት ነው? ፎል ማድረግ ይቻላል፣ መውደቅ ይቻላል። ከሆነ ሄይት ላይ ከሆነ ከፍታ ላይ በተመሳሳይ አክሰለሬሽን ነው መድረስ ነው። ትልቅ ማስ የሚኖረው ትንሽ ማስ የሚኖረው አት ዘ ሴም ታይም ነው ግራውንድ ላይ መድረስ የሚቻለው ማለት ነው። ግራቪቴሽናል አክሰለሬሽኑ ኮንስታንት ነው ማለት ነው።